ራይት ዌልካም ጋይስ ድሮፕ ሽፒንግ ዋን በዛሬ ኤፒሶድ ላይ ስለ ድሮፕ ሽፒንግ እንወያያለን ማለት ነው ከዚህ ቀደም በነበሩት ኤፒሶዶች ላይ ስለ ኦንላይን ስራዎች ስለ ገንዘብ አውርተናል ከዚህ በኋላም ብዙ የምናወራቸው ርዕሶች አሉ ዛሬ በድሮፕ ሽፒንግ የኦንላይን ስራ ትምህርታችንን እንጀምራለን ማለት ነው አብራችን ቆዩ በቅድሚያ ድሮፕ ሺፒንግ ምንድን ነው ድሮፕ ማለት ድሮፕ ሺፒንግ ኢዝ ወይን ፐርሰን ኦር ካምፓኒ ሴል ጉድስ ኦን ዌብሳይት ዳት ዴድ ስቶክ ማለት ነው ስቶካቸው ላይ ስቶራቸው ላይ የሌለው መጋዘን ውስጥ የሌለ ንቃ ዌብሳይት ላይ አለ ብሎ መሸጥ ማለት ነው ድሮፕ ማለት ከዛም በኋላ አንድ ሰው መጥቶ ያንን እቃ አይቶ ኦ ይህንን እቃ ብሎ ልክ አንድ ሰው መጥቶ እቃውን ሲያዝ እኛ ከሌላ ድርጅት ሄደን ለሰዎቹ እናዝላቸዋለን ያኛው ሌላ ያዘዝንበት ድርጅት እቃውን አምጥቶ ለሰዎቹ ይሰጣቸዋል ማለት ነው ዲስ እናንተ ያለገዛችሁትን እናንተ ስቶር ውስጥ የሌለ ንቃ ዌብሳይታችሁ ላይ አለ ብላችሁ ፖስት አደረጋላችሁ ልክ ሰው መቶ እሺ ይፈልጋለሁ ብሎ ኦርደር አድርጎ ብር ይሰጣችሁ ብሩን ይዛችሁ ሄዳችሁ ከሌላ ድርጅት ለሰውየ ታዙለት እና ሌላኛው ድርጅት ለሰውየው አምጥቶ ይልክለታል ነው እናንተ መሀል ላይ ስለሆናችሁና ሽያጩን ስላከናወናችሁ ገንዘብ ታተርፋላችሁ ማለት ነው ኢብን የሚያስገርመው ነገር ሺፒንግ ላይ እናንተ እቃውን ሳታመርቱ እቃውን የመረተ ሰው ለምሳሌ የሚያስከፍለው በአንድ እቃ ሀምሳ ብር ከሆነ እናንተ ድሮ ሺፒንግ ስቶራችሁ ላይ መቶ ብር ሽጣችሁ ከአምራቹ እኩል ትርፍ ልታገኙ ይችላላችሁ አንዳንድ ጊዜ ደግሞ ከአምራቹ ሶስትና አራት ጥፍ ኢቭን የምታተርፉበት ጊዜ ሊኖር ይችላል ማለት ነው እና ድሮፕ ሺፒንግ አይዲያው ይሄ ነው ትንሽ ክሬዚ የሚመስል አይዲያ ነው ነገር ግን በዚህ ነገር ብዙ ሰዎች ሀብታም ሆኗል እዚህ ጋር የምትመለከቱት ንፃ ልጅ መውሰድ እንችላለን ድሮፕ ግን የጀመረው በአስራ አንድ አመቱ ነው ከዛም በኋላ ኦልሞስት 15 ዓመት ሲሞላው የሁለት ሚሊዮን ዶላር የድሮፕ ሺፒንግ ስቶር ነበረው ከአሊባባ እየመጣ ወደ ሾፒፋይ ነው የሚሸጠው ቀድም የነገርኳችሁን የቢዝነስ ሞዴል ነው የሚጠቀመው እድሜው 15 ሲሞላ የ2 ሚሊዮን ዶላር የድሮፕ ሺፒንግ ቢዝነስ ነበረው ማለት ነው እና ቀላል እንደሆነ ህፃን ልጅ እንኳን ያደረገውን ነገር እናንተ እኛ ማድረግ እንደማያቅተን ጋር ለማሳየት ነው ሌሎችም አሉ እነዚህን ሁለት ሰዎች ብንመለከት ከድሮፕሺፒንግ ሺፒንግ ስቶራቸው በየአመቱ አስር ሚሊየን ዶላር ያገኛሉ ማለት ነው ሁለቱ አንድሪያስ ኮንግ እና አሌግዛንደር ፔካ የሚባሉ ሁለት ወጣቶች ናቸው በ2018 ነው ድሮፕ ሺፒንግን የጀመሩት አሁን ላይ ከአስር ሚሊየን ዶላር በአመት የሚያስገባ የድሮፕ ሺፒንግ ስቶር አላቸው እና ድሮፕ ከባድ እንዳልሆነ እዙ ጋ እንድትረዱ ነው ሌሎች ልጆችም አሉ ከኢትዮጵያም ድሮፕሺፒንግን ሞክሩ ድሮፕሺፒንግን እናስረዳችሁ የሚሉ ሁለት ወጣቶችን እዚህ ጋር በዋናነት ማንሳት እንችላለን ይህኛው በዚህ በኩል በግራ በኩል ያለው ማይክ ከዩቲዩበርስ ነው ዩቲዩብ ቪዲዮቹ ላይ ድሮፒንግ እንደሚሰራ ይናገራል ለሰዎችም ሲያስረዳ ጥሩ በሆነ መልኩ ይህንን ያስረዳል ማለት ነው በዚህ በኩል ሌላ ልጅ አለ ጌች ከኢትዮ ኮምፒውተር ስኩል ይህም በጣም ታታሪ ወጣት ድሮፕሺፒንግን እንደሚሰራ በተለያዩ ቪዲዮቹ ላይ ይናገራል ሰዎችንም ድሮፕሺፒንግ እንዲሰሩ እንዲጀምሩ ከዛ በተጨማሪ ይሄ ልጅ ደግሞ እኔ በግል ደረጃ ይበልጥ የማደንቀው ፔመንት ሞድ በደንብ አንደርስታንድ አድርጓል ለሌሎችም ለማስረዳት የሚጥር ጎበዝ ልጅ ነው ስለዚህ ሁለቱን ሰዎችንም በግል ደረጃ እየተከታተላችሁ ስለ ድሮፕሺፒንግ መማር ትችላላችሁ ማለት ነው ስለዚህ አሁን ድሮፕሺፒንግ እውነትም እኛ ሀገር ውስጥ ይሰራል ህፃናትም ሀብታም ይሆኑበታል ስለዚህ እኛ ስለምን ድሮፕሺፒንግ አንጀምርም ስለዚህ አሁን እንጀምር ድሮፕሺፒንግ እንዴት እንደሚሰራ መጀመሪያ አንደርስታንድ ማድረግ አለብን ማለት ነው ድሮፕሺፒንግ እንዴት ነው የሚሰራው ካምፓኒ ሳይንስ አንግሪመንት ዊዝ ሆ ማኑፋክቸረር ኦራዘር ሪቴለር ቱ ፕሮቫይድ ደ ኢ ኢት አድቨርታይዝስ ምንድን ነው የምናስተዋውቀው ቃላረ ያንን የምናስተዋውቀውን ዕቃ ከሚያቀርብልን ከአንድ አምራች ድርጅት ወይም አትራፊያ ከፋፋይ ድርጅት ጋር ስምምነት እናደርጋለን ማለት ነው ከዛም በኋላ ደንበኛ ይመጣል እዛ የኛው ዌብሳይት ላይ እንሄድና ፕሮዳክት አለን መግዛት የምትፈልጉ ሰዎች ግዙ ብለን ፖስት እናረጋለን ማለት ነው ከዚ የሆነ ሰው መቶ የኛ ዌብሳይት ላይ መጥቶ ያይና ይህን ነገርማ መግዛት አለብኝ ይልና ልክ ኦርደር ያረጋለ ኦርደር ሲያደረግ ገንዘብ ይሰጠናል ገንዘቡን ስሙን አድራሻውን ሁሉ መረጃውን ይገባልናል ማለት ነው ከዛም በኋላ ሰው የሰጠንን መረጃ በሙሉ ይዘን ሄዳለን ከነ ገንዘቡ ከዛም በኋላ የተስማማነው ድርጅት አላረግ ድርጅቱ ገሂደን አንድ ቃ ለዚህ ሰውዬ እንደዚህ አራሻ እንደዚህ አራሻ ላክልኝ ብለን ምን ማለት ነው ክፍያ እንሰጠዋለን ማለት ነው ከዛም በኋላ መሀል ላይ ትርፉን እንወስዳለን ማለት ነው የሚያስገርመው እንደነገርኳችሁ ከአምራቾቹ በላይ ስድስት ሰባት እጥፍ የሚያተርፉ ድሮፕሺፐሮች አሉ ማለት ነው ስለዚህ ገንዘብ ስምምነት ስለሆነ በእንደዚህ አይነት መልኩ በድሮፕሺፒንግ ገንዘብ መስራት ትችላላችሁ ማለት ነው ከዛም በኋላ እኛ ለድርጅቱ ጋር ሂደን የተስማማ ነው አቅራቢ ድርጅት አምራች ድርጅት ጋር ሂደን እናዝለታለን ይሄ አምራች ድርጅት ለተጠቃሚው ይልክለታል ተጠቃሚው ፕሮዳክቱን ያገኛል ማለት ነው እኛ ደግሞ መሀል ላይ ገንዘባችንን እናተርፋለን ማለት ነው ስለዚህ አሁን የመጀመር ሂደትን ላሳያችሁ ድሮፕሺፒንግን መጀመር የምትፈልጉ ከሆነ አሁን ድሮፕሺፒንግን መጀመር የምትፈልጉ ከሆነ ሶስት ደረጃዎች ነው ያሉት ደረጃ አንድ የምትሸጡትን ምርት መምረጥና ሻጭ መፈለግ ነው የምትሸጡትን እቃ ይሄንን የምሸጠው ብላችሁ መወሰን ከዛም በኋላ ደግሞ ሻጭ መፈለግ ይኖርባቸዋል ማለት ነው ምክንያቱም የሚያቀርበው እቃ ለምሳሌ ከሞት የሚያድን መድኃኒት ነው የምሸጠው ብላችሁ ብትነሱ ከሞት የሚያድን መድኃኒት የሚያቀርብ የለማ ስለዚህ መስራት አትችሉም ማለት ነው ቀለል አርጌ ለማስረዳት ነው ከዛ ውጪ የምትሸጡበትን የኦንላይን ሱቅ መክፈት ሱቅ ከሌላችሁ ዌብሳይት ከሌላችሁ ሰው የትመቶ ገንዘቡን ይልክላችኋል ስሙን አራሻውን ያስገባል ፕሮዳክታችሁ የግዴታ ሱቅ ያስፈልገዋል ማለት ነው ስለዚህ ሱቅ ትከፍታላችሁ ሱቁ የአካል አይደለም እንዳደነግጡ የኦንላይን ነው ማለት ነው ደረጃ ሶስት የምትሸጡትን እቃ ማስታወቅ ሶስቱንም ነገሮች በዚህ ቪዲዮ ላይ ተራ በተራ እናሳያችኋለን ማለት ነው ስለዚህ የምትሸጡትን እቃ ሄዳችሁ ካላስተዋወቃችሁ ወይም ዌብሳይታችሁ ካላስተዋወቃችሁት ሰው በምን ያውቃል ለምሳሌ ከሞት የሚያድ ሰርታችሁ ቢሆን እናንተ ብቻ የምታውቁት ከሆነ ማንም አይገዛችሁማ ስለዚህ ቲክቶክ ላይ ዩቲብ ላይ ሊሆን ይችላል እየሄዳችሁ ማስታወቅ ይኖርባቸኋል ማለት ነው ስለዚህ ደረጃ አንድን የምትሸጡትን ንቃ መምረጥ የሚለውን ነገር እንወያይበታለን አሁን ማለት ነው ስለዚህ የምትሸጡትን ንቃ ለመምረጥ ሁለት ደረጃዎችን መከተል ይኖርባቸሁ በዋናነት ሁለት ደረጃዎች ሶስተኛው እንደ ተጨማሪ ነው አንደኛ ኒሽ መምረጥ ኒሽ መምረጥ ሲባል ኒሽ ማለት ሬሳ ጉዳይ ማለት ነው ለምሳሌ ስለ ጤና ካላችሁ በቅ እዛ ጤና ላይ ብቻ የሚያተኩሩ ፕሮዳክቶችን ነው የምትሸጡት ማለት ነው ስለዚህ ኒሽ ለመምረጥ ደግሞ ብዙ ነገር ኮንሲደር መደረግ አለበት አንደኛ ትሬንዲንግ ነው ወይ እዛ ኒች ውስጥ ብገባ ትሬንድ አለ ወይ ያለፈበት ነገር መሸጥ የለባችሁማ ስለዚህ አሁን ላይ ሰው ይጠቀመዋለ ያን ኒች ሰው የሚጠቀምበት አይነት ወይም ፍላጎት ያለበት ኒሽ ነው ወይ ሲቀጥል የማቀውን ኒሽ ነው ወይ ብዙዎቻችን የምንሰራው ስህተት የማናቀው ኒች ውስጥ መግባት ነው ለምሳሌ ስለ ቢዝነስ ምንም አይዲያ ሳይኖረኝ የቢዝነስ ውስጥ ገብቼ የቢዝነስ ፕሮዳክቶችን ለመሸጥ ሞክራል አንደኛ ለእኛ ሴንስ አይሰጠንም ሲቀጥል ተጠቃሚዎች እርካታ ላይ ያገኙ ይችላሉ ዊች ሚንስ የድሮ ስቶራችንን እየጎዳ መሄድ ነገር ነው ማለት ነው ስለዚህ ኒሽ መምረጥ አለብን የምትሰሩበትን ኒች በአግባቡ እዚህ ኒሽ ላይ ነው የምሰራው ብላችሁ መምረጥ አለባችሁ እንደነገርኳችሁ ትሬንዲንግ የሆነ ወይም ሰው የሚፈልገው አይነት ኒች ውስጥ እና ከዛ በተጨማሪ ደግሞ የእናንተ እውቀት ያለብን ለምሳሌ ዶክተሮች ከሆናችሁ የጤና ጋር የሚያያዝ ኒች ውስጥ ነው የምገቡት ወይም ደግሞ የስፖርት ፊትነስ አስተማሪዎች ከሆናችሁ ከስፖርት ጋር የሚገናኙ ፕሮዳክቶች ውስጥ ነው መግባት ያለባችሁ ማለት ነው ስለዚህ በመረጣችሁት ኒች ውስጥ ለምሳሌ ስለ ጤና ነው ካላችሁ መድኃኒት ልትሸጡ ትችላላችሁ ደረጃ ሁለት ማለት ነው መድኃኒት መሸጥ ወይም ደግሞ ጤና መጠበቂያ መሸጥ የሆነ የሆነ ነገር መሸጥ ነው የምሰራው ስፖርት ላይ ነው ካላችሁ ፕሮቲን ሼክ መሸጥ ሊሆን ይችላል የተለያዩ ክብደቶችን ዳምፔሎችን መሸጥ ሊሆን ይችላል ማለት ነው ስለዚህ የምትወዱት ኒሽ ላይ መግባት አንደኛ እናንተንም ስኬታውመ ያደረጋል ሁለተኛ ለተጠቃሚዎችም ጥሩ ነው ማታቁትን ነገር ሪኮመንድ አታደርጉም ማለት ነው የመጨረሻው ደረጃ የሚያረጣችሁ እቃ የሚያቀርብላችሁ ሻጭ መምረጥ ነው ብዙ የኦንላይን ምርት አምራች ድርጅቶች አሉ አሊባባ ላይ ማግኘት ትችላላችሁ አሊኤክስፕረስ ላይ ማግኘት ትችላላችሁ አንዳንድ ጊዜ ኢቲሲ ላይ ማግኘት ትችላላችሁ ኢቨን ሾፒፋይ ላይ ራሱ ማግኘት ትችላላችሁ ብቻ ግን እናንተ የመረጣችሁት ምርት አለ አይደል እሱን የሚያቀርብ በርካሽ ዋጋ ብዙ ነገር ኮንሲደር ይደረጋል ስትመርጡ በርካሽ ዋጋ ያቀርባሉ ወይ የሚገኙበት ሀገር የት ነው በምን ያህል ጊዜ ለተጠቃሚዎች ያቀርባሉ የሚሉትን ብዙ ጥያቄዎች አሉ የእኛን የኦንላይን ኮርስ የምትቀላቀሉ ከሆነ እዛ ኮርስ ላይ እንዴት እያንዳንዱን ነገር ማድረግ እንዳለባችሁ እናስተምራችኋለን ማለት ነው ከዛም በኋላ የሚያቀርብላችሁን ሻጭ በአግባቡ ከመረጣችሁ በኋላ ቀጣይ ስቴፕ ላይ ትገባላችሁ ማለት ነው ቀጣይ ስቴፕ የምትሸጡበትን ሱቅ መክፈት ነው የምትሸጡበትን ሱቅ ለመክፈት ደግሞ ብዙ አይነት አማራጭ አለ ደሞስት ኮመን ብዙ ሰው የሚጠቀመው አማራጭ ሾፒፋይ ነው ሾፒፋይ በጣም አሪፍ ነው በጣም ስላችሁ በጣም አሪፍ ግን ሾፒፋይ ችግሩ ከ14 ቀን ሙከራ በኋላ ክፍያ ይጠይቃል አይ ቲንክ ምን ያህል እንደሚጠይቅ ባላስተው ስም ግን በአስራ አራት ቀን ውስጥ ሙከራ ይሰጣችኋል በ14 ቀን ውስጥ ክፍያ ክፈሉ ይላችኋል ክፍያ መክፈል ካልቻላችሁ ስቶራችሁ ይዘጋል ማለት ነው ስለዚህ አሁን በዚህ ቪዲዮ ላይ ስለ ሾፒፋይ አናወራም ማለት ነው ሌላ አለ ሌላ ሳይት አለ በነፃ አምስት ፕሮዳክት ድረስ አድ ማድረግ የምትችሉበት ቢካርቴል የተባለ ዌብሳይት አለ ስለሱ ዌብሳይት አሳያችኋለሁ እንዴት የምጠቀሙ አሁን አሳያችኋለሁ ማለት ነው ስለዚህ ሾፒፋይን ለወደፊት መጠቀም ታርጌታችሁ ይሁን ሌላ ስቶር ላይ ተለማመዱ ማርኬቲንጉን ሌላ ስቶር ላይ ከፍታችሁ ተለማመዱ ከዛ በኋላ ግን ራሳችሁ ትንሽ ገንዘብ ስታገኙ ያንን ገንዘብ ሂዳችሁ ሾፒፋይ ላይ ስቶር ከፍታችሁበት አንደኛ ሾፒፋይ ላይ ገንዘብ እየወጣችሁ ስለሆነ የምትሰሩት የግዴታ ሴልስ ማምጣት አለባችሁ ጠንክራችሁ መስራት አለባችሁ ስለዚህ በነፃ የሚያቀርብ ዌብሳይት ላይ ልምምድ አድርጋችሁ ከዛም በኋላ ራሳችሁን ስኬል ማድረግ ትችላላችሁ ማለት ነው ስለዚህ አሁን ቢግ ካርቴል ላይ እንዴት የኦንላይን ሱቃችንን እንከፍታለን የሚለውን ስቴፕ ባይ ስቴፕ አሳያችኋለሁ ተከታተሉ ድሩፕ ስቶራችን የሚሆነውን ስም መምረጥ አለብን ኢሜይል መምረጥ አለብን ከዛ በተጨማሪ ደግሞ ስቶራችንን ራሱ መገንባት አለብን። ስለዚህ እዚህ ጋር እያንዳንዱን ስቴፕ አሳያቸዋለሁ ማለት ነው ተከታተሉ በቅድሚያ ለድሮፕ ሺፒንግ ስቶራችን የሚሆነውን ይህ መምረጥ አለብን ስም ያስፈልገዋል ስለዚህ ስም መሰየም አለብን ስለዚህ ብዙ አይነት መሰየሚያ ዘዴዎች አሉ ቢዝነስ ኔም ዶት ኮም ብላችሁ ሰርች አድርጉና የሚመጣላችሁን ሪዛልት ይሄ አለ ይሄኛው ዌብሳይት አንድ አለ ብዙ አይነት ዌብሳይቶች ነው ያሉት እንደነገርኳችሁ ሌላ እኔ በብዛት የምጠቀመው ቢዝነስ ኔም ሜከር ዶት ኮም ብላችሁ ሰርች አድርጉ ከዛም በኋላ እኔ በብዛት ይሄኛውን መጠቀም ትችላላችሁ በብዛት የምጠቀመው ይሄኛው ነው ቀለል ስለሚያደርገው ነው ጉዳዩ ማለት ነው ስለዚህ ትመጡና የምትፈልጉትን ኪወርድ ወይም የምትፈልጉትን ቃል አስገባላችሁ ለምሳሌ እኔ ሰን ሰን የሚል ፈለግኩኝ ወይም ደግሞ ሰን ይቅርና ለምሳሌ ከስሜ ጋር የሚሄድ ነገር አልኩና ስ ኤም ሳን በሚል ሬት እንዲያደረግልኝ አዘዋሉ ማለት ነው ከዛም በኋላ ቢዝነስ ኔም ፈልጉ ያመጣልኛል ማለት ነው ከዛ ዚጋ እንደምትመለከቱት ሪዛልቱን አምጥቷል ማለት ነው ከዛም በኋላ ከዚህ ጋር የሚመቸውን ስም የሚመቻችሁትን ስም ምረጡ በጣም ብዙ ስም የሚያመጣው ሁን ለምሳሌ የኛው ተመችቶኛል ሳሙፕስ የሚለው ተመችቶኛል ከዛም በኋላ እስ ፍሪ ከሆነ ምን ያህል ውልድ ይደረግ መረጃ ይሰጠናል ማለት ነው ስለዚህ እዚህ ጋር እንግባ እንመልከተው ጉዳዲ ወደሚባል ዌብሳይት ይወስዳቸኋል ከዛም በኋላ ዋጋው ምን ያህል እንደሆነ ና ኦነሩ ማን ነው ምና የሚለውን ነገር እዚ ጋ ይናገራል ማለት ነው ጀስት ምንድነው እዚህ ዌብሳይት ላይ የመጣንበት ምክንያት ቀለል ያለ ስም እንዲሰጠን ነው እኛ ስም ጀነሬት ስናደረግ አሁን የማየጊያ ስም ምናምን ጀነሬ ልናደረግ እንችላለን ይሄ ዌብሳይት ግን የራሱን ቀለል ያለ ስም ይሰጠናል ማለት ነው ሳም ኦፕስ የሚለውን እንጠቀማለን ማለት ነው በቃ ከዛ ሳም ስ የሚለውን እንጠቀማለን ስለዚህ አሁን ስም መረጠን አደል ሳም ኦፕስ የሚል መረጥን ስለዚህ አሁን ቀጣይ የምናደረገው ነገር ደግሞ ምንድን ነው የጂሜል አካውንት መክፈት አለብን ምክንያቱም ለምሳሌ የስቶራችን ስም ሃሞብስ ሆኖ ከዛም በኋላ የ ኢሜል አድሬሳችን ምክንያቱም ሰዎች በዛ ኢሜል በኩል ኮንታክት ላያደረጉን ይችላል ስለዚህ ኢሜል አድሬሳችን ደግሞ የሆነ ረጅም ነገር ወይም ደግሞ የማይገናኝ ነገር ለምሳሌ የድሮፕ ሺፒንግ ኔማችን ደግሞ ኢትዮጵያ ኢዝ አንኮሎናይዝድ ዶት ኮም የሚል ኢሜል ካለን ጀስት የማይሆን ነገር ነው ማለት ነው ስለዚህ የጂሜል አካውንት አዲስ የጂሜል አካውንት መክፈት ስላለብን ጂሜል ዶት ኮም ብላችሁ ሰርች ታደረጋላችሁ ማለት ነው ባይዘወይ አሁን የማሳያችሁን ነገር ስልክ ላይም ማድረግ ትችላላችሁ ስልክ ላይም እስካሁን ያለውን ነገር ዌብሳይቱንም ይህኛውን ዌብሳይት ስም የሚሰይመሆንም ዌብሳይት ከሆነ ይህን እንዳለ እዛው በስልክ ሙሉ እዚህ ጋር ነገር በስልክ ማከናወን ትችላላችሁ ማለት ነው ያው በስልክ ለማከናወን ከቸገራችሁ ምን ታደርጋላችሁ እንደ ፒሲ እንዲሆንላችሁ ጀስት እዚህ ጋር ስልካችሁ ላይ እዚች ጋር ትሄዱና ከዛም በኋላ ዴስክቶፕ ሞድ የሚል ከዛ ዴስክቶፕ ሞድ ላይ ተደርጉታላችሁ ማለት ትንሽ ኢንተርኔት እያስቸገረ ስለሆነ ነው ትንሽ ደቃን ጠብቀው አዎ ይኸው አምጥቷል ልክ እዚህ ጋር እንመጣለን ከዛም በኋላ እዚህ ጋር ክሬት አካውንት እንለዋለን ማለት ነው ክሬት አካውንት ካለም በኋላ ለራሳችን አዲስ አካውንት እንከፍታለን ማለት ነው ከዛ ጀስት እዚጋ ክሬት አካውንት ማለት ከዛ ለፐርሰናል ዩዝ ነው ለቼልድ ነው ለወርክ ነው ዝም ብለን ለወርክን በለው ለወርክ ነው ያው የምንጠቀመው ምንም አላችሁት ምን ልዩነት ያን ያህል አይፈጥርም ከዛም በኋላ ጀስት ዚጋ ምናምን ወደዚህ ይወስደናል ጀስት ኮንቲኒ ዊዝ ጂሜል የሚለውን እንቀጥላለን ማለት ነው ጀስት ወርክ ስፔስ ላይ መስራት ትችላላችሁ የምትችሉ ሰዎች ማለት ነው ከዛም በኋላ ጀስት ዚጋ መጣሪያ ስም ይላል መጣሪያ ስማችሁን ማስገባት ነው ለምሳሌ የምንፈልገው ስም የመረጥ ነው ማን ነበር ቲንክ ካረሳውት ስም የመረጥ ነው ቅርታርጉልኝ ሳልረሳው አልቀርም አይታችኋላ ሳም ኦፕስ የሚል የመረጥ ነው አይደል ስለዚህ ሳም ኦፕስ በሚለው ኢሜል አካውንት እንከፍታለን ማለት ነው ክሬት ኢሜል አካውንት ክሬት መጠሪያ ስም ሳም ኦፕስ ሳም በሚል ኢሜል እንዲከፍትልን እናዘዋለን ማለት ነው ትራንስሌት አድርጌ ነው ከዛም በኋላ ኔክስት የሚለውን ክሊክ እናደርጋለን ማለት ነው ከዛም በኋላ እዚህ ጋር ቤዚክ የሆኑ መረጃዎችን ይጠቀናል ዴት ዴቱን ማስገባት ከዛም በኋላ ደግሞ መንዙን ማስገባት ነው ከዚጋ ጋር አንዱ መንዝ ምረጡ ዝንብላቸው አታካብዱ እዚህ ጋር ምንም እንትን የለውም ጭንቅንቅ የለውም ፆታ ምናምን አስገባ ይላል ፆታችሁን ታስገቡና ኔክስት ትሉታላችሁ ማለት ነው ከዛም በኋላ እዚህ ጋር አማራጭ ይሰጣቸዋል ሳሞፕስ አራት አርባስድስት ኤስ ምናምን እንደዜናም መሆን የለበትም ዝም ብላችሁ እስቲ ዝም ብላችሁ እዚህ ጋር በተቻለ መጠን ሳም ስ ካልተያዘ አት ጂሜል ዶት ኮም የሚለው ካልተያዘ እሱን መጠቀም የተሻለ ነው ግን ይሄ ኦሬዲ ተይዟል ይላል ስለዚህ ምን ሳም ኦፕስ ቢግ ካርቴል በሚለው እሞክራለን ቢግ ካርቴል ላይ ስለሆነ የምንሰራው ማለት ነው ስለዚህ አልተያዘም ሳሞፕስ ቢግ ካርቴል አት ጂሜል ዶት ኮም ነው ከዛም በኋላ እዚህ ጋር ፓስወርድ ማስገባት ነው ከዛ ፓስወርዱን መድገም እና የኢሜል አካውንቱን ክሬት ማድረግ ነው ማለት ነው ስለዚህ ኢሜል አካውንት በእንደዚህ አይነት መልኩ ፈጥረን ጨርሰናል ማለት ነው ስለዚህ አሁን ቀጣይ ስቴፕ ምንድን ነው ኢሜሉን ጨርሱት ይህን ፕሮሰስ ጨርሱት እኔ ያው ፋ ርጊ ስለምጨርሰው ነው ማለት ነው መታየት ስለሌለበት እዚህ በኋላ ያለው ነገር ከዛ ኢሜላችሁን ጨርሱ ኢሜላችሁን ከጨረሳችሁ በኋላ ምረው ኢሜል ክሬት አድርጋችሁ ከጨረሳችሁ በኋላ እንደነገርኳችሁ አሁን ቀጥታ ስቶራችንን ቢውልድ ማድረግ ላይ ነው የምንገበው ማለት ነው ስለዚህ ስቶራችንን ቢውልድ ለማድረግ የምንጠቀመው እንደነገርኳችሁ ቢግ ካርቴል ዶትኮምን ነው ስለዚህ ቢግ ካርቴል ዶትኮም ብላችሁ ሰርች ማድረግ እና ኢንተር ማለት ነው ማለት ነው ይሄኛው በስልክም ይሰራል በፒሲም ይሰራል እንደፈለጋችሁ እዚህ ጋር እንደምትመለከቱት ቢግ ካርቴል ላይ የኦንላይን ስቶር ለመክፈት ነው ለአርቲስቶች ለመሳሰሉት ይሆናል ለእኛም ይሆናል ማለት ነው ስለዚህ አምስት ፕሮዳክት ድረስ እዚህ ጋር እንደምትመለከቱት አምስት ፕሮዳክት ድረስ በነፃ ለሁል ጊዜውም በነፃ መጠቀም ይቻላል ሳ ፕሮዳክት አምስት መቶ ፕሮዳክት አስገባለሁ ካላችሁ በወር እዚህ ጋር የምትመለከቱትን ያህል መክፈት ይኖርባቸዋል ማለት ነው ስለዚህ ጀስት ጌ ስታርትድ እንለዋለን ማለት ነው ምክንያቱም በአምስት ፕሮዳክት ድረስ በነፃ መክፈት እንችላለን ያን ያህል ትልቅ ዲፈረንስ የለውም ማን ሆነ ማን ሾፒፋይ ሆነ ምን ሆነ ምን ሆነ ልዩነት የለውም ስለዚህ እዚህ ጋር መተን ኢሜል አድሬሳችንን ቅድም ቤት ያደረግነውን ኢሜል አድሬስ እናስገባለን ማለት ነው ጀስት እኔ አስገባለው እናንተ ፓስወርድ አስገቡ ሾፕኔም አስገቡ ጀስት ሾፕኔም አሁን ለምሳሌ ሾፕኔማችን ኔማችን ምንድን የመረጥ ነው ሳም ኦፕስ አለል ሳም ሳም ኦፕስ ስለዚህ የስቶራችን ስም ሳም ኦፕስ ካርቴል ዶት ኮም ይሆናል ማለት ነው ስለዚህ ሳምኦፕስ አቪሌብል የሆነ ነው ሳምኦፕስ ቢካርቴል ዶት ኮም ነው ሜሉን እዚህ ጋር አስገቡ ፓስወርድ እዚህ ጋር አስገቡ ይህንን ማሳየት ስለሌለብኝ ነው እዛ የስ ሳይንፕ ስትሉት ወደዚህ ፔጅ ወስዳቸኋል ጀስት ጥያቄን ጠይቃቸኋል ምናም ላ ሌስ ጎ ከዛም በኋላ ፈረስትን የሚጠይቃቸኋል ዝም ብላችሁ የፈለጋችሁትን ነገር ማስገባት ትችላላችሁ ጀስት የራሳችሁንም ስም ማስገባት ትችላላችሁ ማለት ነው ሳም አበራ በሉ ዝም ሳሙኤል አበራ ነው እዚህ ጋም አበራ ማስገባት ይቻላል ስለዚህ አበራል በለው ይሄኛውን ላጥፋው ጀስት እንደፈለጋችሁ ማድረግ ችላላችሁ ኦፕሽናልም ሊሆን ይችላል ከዛም በኋላ ኔክስትም ብለው ስለ እኛ እንዴት ሰማችሁ ነው ጀስት ለምሳሌ እንደሰማችሁት ሶሻል ሚዲያ ላይ ነው ይ የሰማችሁት ና ሙሉና ከዛም በኋላ ዋት ቤስት ዲስክራይብ ሲሁ ምን ይገልጻችኋል ነው የሚለው አምሴሊንግ ፎር ፈርስት ታይም ሉት ኤክስፔሪንስ ካላችሁ ጥፋላችሁ ማለት ነው ምንድነው ነው መሸጥ የፈለግከው ያው ድሮፕሺፕ ፕሮዳክት ነው ስለዚህ በቃ ይህንን ሞልታችሁ ከዛም በኋላ ምን ይላችኋል ኢሜይል አድሬሳችሁን ቬሪፋይ አድርጉ ይላችል እንደዚህ ይላችኋል ስለዚህ ቀጥታ ኢሜይል ውስጥ ትገባላችሁ ማለት ነው ኢሜይላችሁ ስትሄዱ የቢግ ካርቴል ሜሴጅ ልኳል ማለት ነው ስለዚህ ው እንደምትመለከቱት ሜሴጅ አለ የቢግ ካርቴል ሜሴጅ ቬሪፋይ ዩሩ ኢሜይል አድሬስ የሚለውን ክሊክ ታደርጋላችሁ ማለት ነው ከዛም በኋላ እዚህ ጋር ፓስወርድ አስገቡ ይላል ፓስወርዳችሁን ማስገባት ነው ማለት ነው ቅድም ያስገባችሁትን መጀመሪያ ያስገባችሁትን ፓስወርድ አስገብታችሁ ጀስት ሎጊን ትሉታላችሁ ሎጊንግን ይላል ከዛም በኋላ ቀጥታ ወደ ዳሽቦርድ ይወስዳቸኋል ማለት ነው እዚጋ እንደምትመለከቱት ወደ ሳም ኦፕስ ዳሽቦርድ ወሰዳችሁ ማለት ነው ያሁን ይህንን በክሮም ነው አሁን እየሰራ ያው የክሮም ፋን ስላለሆንኩ ነው ስለዚህ አሁን ወደ ቢንግ ተመልሼ ወይም ወደ ኢች ተመልሼ ትሬን ቀጥላሉ ማለት ነው ስለዚህ አሁን አካውንታችንን ቬሪፋይ አድርገናል እዚህ ጋር ቬሪፋይ አልሆነም ይላል ጀስት ሎኬሽናችን ቬሪፋይ ስላልሆነ ነው ስ እዚህ ጋር መተን ሎኬሽናችንን ቬሪፋይ እናደርጋለን ማለት ነው እዚህ ጋር አዲስ አካውንት ስለሆነ የተለያዩ ነገሮችን ለማሳየት እንደዚህ አይነት ነገሮችን ሊያደረግ ይችላል ጀስት ስንብላችሁ ኔክስት ኔክስት ደን ምናምን እያላችሁ ማሳለፍ ነው ማለት ነው ስለዚህ ያው ሎኬሽናችን ኢትዮጵያ ነው ሶኬል ኢትዮጵያ ቢሆን ታይሙም ኢስተርን ታይም ዩኤስኤን ካናዳ ነው ይሁን ችግር የለብንም ከሱ ጋር ስለዚህ ኦልሞስት ይሄኛው ፓርት ተጠናቋል ማለት ነው ስለዚህ ቬሪፋይ ተደርገናል ሎኬሽናችንን ቬሪፋይ አድርገናል ከዛ ውጭ ከረንሲ መርጠናል ማለት ነው ቀጣይ ስራችን የሚሆነው ፕሮዳክት አድ ማድረግ ነው ፕሮዳክት አድ ለማድረግ እዚህ ጋር አድ ፕሮዳክት የሚለውን ይህንን መንካት ይቻላል ከዛ በተጨማሪ እዚህ ጋር ጀስት ዋናው ቶፑ ላይ መታችሁ አ ፕሮት አድ ዩድርስ ፕሮዳክት እስን ፕሮዳክት ስለሌለም ማለት ነው ጀስት አድ ፕሮዳክት እንለዋለን ማለት ነው ከዛም በኋላ እዚህጋ የፕሮዳክቱን ስም አስገቡ ይላል ዲስክሪፕሽን አስገቡ ካቴጎሪውን አስገቡ ስታተሱን አስገቡ ፕራይሱን አስገቡ ቫሪያንቱን ወይም ከለሩን ምኑን ምኑን አስገቡ ይላል ከዛ ውጪ ደግሞ እዚ ጋ ለጊ ሀገራቱ የሚላከውን እና እዚጋ ደግሞ ታክስ ኮድ አስገቡ ይላል ከዛም በኋላ ሴቭ አርጉ ይላል ስለዚህ አሁን የመረጥነው ፕሮዳክት በእኔ እይታ ለምሳሌ በቫላንታይን ጊዜ ለእኔም ጥሩብር ሰሩልኝ ብዙ ሰዎችን ደግሞ ሚሊዮነር ካረጉ ነገሮች መካከለ አንደኛው አሻንጉሊቶች ናቸው ሮዝቢር እንዴት ብቻ ሮዝቢር ብላችሁ ሰርች አርጉ ለምሳሌ እነዚህ ፕሮዳክቶች ብዙ ሰው ነው ሚሊዮነር ያደረጉት እኔም ትንሽ ብር ሰረች ጀስት ካለፈ በኋላ ነው ያወቁት እየተሸጡ እንደሆነ ግን ወደ አምስት ሺህ ወይ ስድስት ሺህ ዶላር እነዚህ ብቻ እነዚህም ብቻ ድሮፕሺፒንግ በመስራት ሽጫሉ ማለት ነው ሾፒፋይ ላይ እና እዚህ ጋር መታችሁ ጀስት ሮዝቢር ብላችሁ ሰርች አርጉ ከዛም በኋላ ምን ታረጋላችሁ ማለት ነው ኢሜጅ ዳውንሎድ ታረጋላችሁ ማለት ነው ምክንያቱም የምታስገቡት ኢሜጅ ያስፈልጋችኋል አይደል ስለዚህ ኢሜጅ ማስገባት ስላለባችሁ ጀስት ለዳውንሎድ የምታደረጉት ኢሜጅ ያስፈልጋል ማለት ነው ለምሳሌ የትኛውን እንምረጥ ቆንጆ የሆነ ፎቶ ከነዚህ መካከል ጀስት እችኛዋን ለምሳሌ እንምረጣት ከዛም በኋላ ቺን ኢሜጅ ጀስት ዳውንሎድ እናደርጋለን ማለት ነው ኢሜጅ ውስጥ እንግባ ከዛም በኋላ ጀስት ምክንያቱም እነዚህኞቹ ሊንክድ ኢሜጆች ናቸው ነው የተፈጠረው ቅርታ ሮዝ እነዚህ ያው የስቶር ሊንኮች ስለሆኑ ናቸው ዳውንሎድ ስታደረጓቸው ከነ ሊንክ ዳውንሎድ የሚያደረገው ትክክለኛ ኢሜጅ ወደ ታች ወርዳችሁ መፈለግ ይኖርባቸኋል ማለት ነው ስለዚህ ወደ ታች ወርጄ ኢሜጅ ትክክለኛ ኢሜጅ የሆኑ ማለት የስቶር ማስታወቂያ ያልሆኑ ኢሜጆች አሉ የስቶር ማስታወቂያ ከሆኑ ጀስት ሊንክ ነው የሚለቅባችሁ ማለት ነው ስለዚህ ሮዝቢር ኢሜጅስ ብጨምርበት አንቺ የተሻለ ነው ስለዚህ ኢሜጅስ ብዬ ጀስት ኖርማል የሆኑ ኢሜጆችን ለማግኘት እሞክራለሁ ማለት ነው ከዛም በኋላ ጀስት እነዚህን ኢሜጆች ያለ ሊንክ ዳውንሎድ የሚያደረግ ከሆነ አሁ ልክ እንደዚህ ያለ ሊንክ ዳውንሎድ ታደርጋላችሁ ማለት ነው በቃ ኢሜጆቹን አሁን ዳውንሎድ አድርግ ያለው ማለት ነው ስለዚህ ወደ ስቶሪ መለስና አሁን ምን እናደርጋለን ስም አሳያየም ላይ ችግር ካላባችሁ ወይም ስም ለመሰየት እሳሳት አለሁ ብላችሁ የምትፈሩ ከሆነ ጀስት የእንግሊዝኛ ቋንቋ ችግርም ሊሆን ይችላል ሮዝ ኮዝቢር ፕላስ ሾፒፋይ ብላችሁ ሰርች አርጉ ሾፒፋይ ብላችሁ ሰርች አርጉ ከዛም በኋላ የተለያዩ ሪዛልቶች ይመጡላችኋል ከዛም በኋላ ስ ሪዛልቶችን እየተመለከትን ስያሜዎችን ምናምን እንመለከታለን ማለት ነው ስ እነዚያውን የተዘጉ ዌብሳይቶች ናቸው ስ ያኔ የቫላንታይን ጊዜ ስለሆነ ገዥ ያለው ያኔ ገዙና አሁን የሚገዛ ሰውም የለም ብታስተዋውቁት እንኳን ኢቨን የሚገዛ ሰው ስለሌለ እነዚህ አንዳንድ የተዘጉ ዌብሳይቶች አሉ አንዳንዶቹ ደግሞ ከኛ ሎኬሽን ጋር ብሮ ስለማይሄዱ ስ ለኛ አክሰስ ላይሰጠን ይችላል ማለት ነው ስለዚህ ኦልሞስት እነዚህን ዌብሳይቶች አክሰስ ማድረግ አክሰስ ማድረግ ያው በማይክሮሶፍት ኢጅ ላይ እነዚህን ዌብሳይቶች አክሰስ ማድረግ ላይ ይፈቀድልን ይችላል ብሮዘራችሁን ቀይሩ እና እንደ እኔ ማይክሮሶፍት ኢጅ የምትጠቀሙ ሰዎች ካላችሁ ጀስት ክሮም ላይ ሂዳችሁ ሰርች ማድረግ ትችላላችሁ ክሮም ላይ አክሰስ ማድረግ ይፈቀዳል ማለት ነው ስለዚህ ክሮም ላይ ገብታችሁ ሮዝ ቢር ብላችሁ ሰርች አድርጉ ከዛም በኋላ ዌብሳይቶቹ ጋሄዱ አሁን ምንድን ነው የምናደርገው ከነዚህ ዌብሳይቶች ላይ የተፎካካሪዎቻችን ዌብሳይት ናቸው ስለዚህ ከነዚህ ዌብሳይቶች ላይ ለእኛ የሚሆነንን የእቃ ስም ስያሜውን ትክክለኛ ስም ማወቅ ከፈለጋችሁ ከዛ ውጭ ዲስክሪፕሽን ለመውሰድ ነው ማለት ነው ስለዚህ አሁን እዚኛው ዌብሳይት ላይ እንደምትመለከቱት ሬድ ላቭ ሃርትሮዝ ቢር የሚላለ እሱን ኮፒ እናደርግና ከዛም በኋላ የእኛ ስቶር ላይ ወስደን ፔስት እናደርገዋለን ማለት ነው እዚጋ መታችሁ ጀስት ፔስት የሚለውን መጫን አለባችሁ ማለት ነው ከዛም በኋላ እዚህ ጋር ፔስት ታደርጉታላችሁ ቀጣይ የምናደርገው ደግሞ ዲስክሪፕሽኑ መውሰር ነው ማለት ነው ስለዚህ ዲስክሪፕሽኑን ደግሞ ሌላኛው እዛ ዌብሳይት ላይ ሊሆን ይችላል ወይም ሌላ ዌብሳይት ላይ ሊሆን ይችላል ተመሳሳይ ፕሮዳክት ፈልገን ምን እናደርጋለን ማለት ነው ዲስክሪፕሽኑን ኮፒ እናደርጋለን ሁልጊዜ ስረቁ ኮፒ አድርጉ ማለት አይደለም ግን ምንድነው ብዙዎቻችን የቋንቋ ችግር አለብን ስለዚህ ለእሱ መፍትሄ ምናልባት ይሄ ሊሆን ይችላል ከዛ ውጭ ማሆን ጊዜው ስለዘመነ ጀስት ፕሮዳክቱን ስም ተናግራችሁ ኤአይዎች ሊጽፉላችሁ ይችላሉ ማለት ነው እና አምጥጣችሁ ጀስት ፔስት ማድረግ ትችላላችሁ የተለያዩ ኢሞጂ ምናምን የመሳሰሉትን ነገሮች እናንተ እዚ ጋር አድ ማድረግ ትችላላችሁ ማለት ነው ሌላው የምናደርገው ነገር ደግሞ ካቴጎሪውን መመደብ ነው ካቴጎሪ ማለት አንድ ኒቹ ምንድን ነው ለምሳሌ ስለ ህልዝ ወይ ስለ ሪሌሽንሽፕ ነወይ የሚለውን ነገር መልስ መስጠት ወይም ደግሞ ይሄ ድርጅት አንደርስታንድ አድርጎ እቃችንን ለሰዎች ፑሽ እንዲያደርግልን ለማስረዳት ነው ማለት ነው ስለዚህ አሁን የእኔ ፕሮዳክት አሁን ለሪሌሽንሽፕ ነው የሚሆነው ለህፃን ልጅ እንኳን የሚሰጥ አይደለም ስለዚህ ሪሌሽንሽፕ ብዬ ሴቭ እለዋለሁ ማለት ነው ብዙ አይነት ኒቾች ነው ያሉት ስለዚህ እንደ ኒቻችሁ እንደመረጣችሁ ጥቃ ትመርጡና ከዛም በኋላ ሴቭ አላችሁ ማለት ነው ሴቭ ስትሉት ወዲያውኑ ሴቭ ያደርጉላችኋል ማለት ነው እዚጋ ትንሽ ስተት ባክ ኔትወርኩ ስላስቸገሬ ነው ድጋሜ ፕሮዳክት ዲስክሪፕሽኑን አስገባለሁ ማለት ነው ጥቂት ደቂቃ እዚጋ እንደምታዩት ሁሉን ነገር አስገብቻለሁ ስታተስ የሚለውን አክቲቭ አርጉት ኦር ደግሞ ያው እየሸጣችሁት ከሆነ ማለት ነው ከዛ ውጭ ሶልድ አውት ከሚንግሱን እያላችሁ ደግሞ አሁን ያላችሁበትን ሁኔታ መግለጽ ትችላላችሁ ፕራይዝ ነው ሌላው እዚህጋ ለመወሰን የሚያስቸግር ነገር ፕራይዙን ምንድን ነው የምናደርገው ፕራይዝ ለመወሰን የተፎካካሪዎቻችንን ፕራይዝ መመልከትና የእኛ አቅራቢ ድርጅት በምን ያህል ፕራይዝ ያቀርበዋል የሚለውን አንደርስታንድ ማድረግ ነው ስለዚህ አሁን ለምሳሌ ተፎካካሪያችን እዚጋ የምትመለከቱት ቅድም ከሱ ላይ ፔስት ያደረግ ነው ማለት ነው ኦልሞስት ወደ ሶስት ዶላር ነው እየሸጠ ያለው ማለት ነው ስለዚህ ኦልሞስት በኢትዮጵያ ብር ወደ 40 ምናምን ዶላር እንደማለት ነው አይደል አሁን ዶላር 55 ብር ገብቷል ኦልሞስት አይ ቲንክ 49 ዶላር ምናምን የሚሆን ይመስለኛል ያው ሎኬሽናችን ኢትዮጵያ ስለሆነ ሁል ጊዜ ዋጋውን በኢትዮጵያ ያስቀምጣል ማለት ነው ስለዚህ አንዳንድ ጊዜ እንደዚህ የሚያስቸግራችሁ ከሆነ ሴቲንግ ውስጥ ገብታችሁ አስታክሉት ካለበለዚያ ደግሞ ጀስት ምን ታደርጋላችሁ ማለት ነው ቪፒኤን ተጠቀማላችሁ ማለት ነው ሌላው እንደነገርኳችሁ አናላይዝ ማድረግ ያለብን የአቅራቢ ዋጋ ነው ስለዚህ አሁን ለምሳሌ የኔ ፕሮዳክት የሚመጣው ከአሊኤክስፕረስ ነው ካልኩኝ አሊኤክስፕረስ ላይ ትሄዱና ሎጊን ትላላችሁ ወይም ሎጊን ሳትሉም ጀስት ፕራይስ መመልከት ይችላላችሁ ስለዚህ ሮዝቢር ትሏላችሁ አሊኤክስፕረስ ላይ መሄድ ሮዝቢር ማለት እዚህ ጋር እንደምትመለከቱ ሎኬሽንን አናላይዝ አድርጎ ብሩን በኢትዮጵያ ብር ነው ስለዚህ ወደ ዶላር ቀይሯዋለሁ እዚህ ጋር መታችሁ ጀስት ወደ ዶላር ዩስ ዶላር የምትለዋን ክሊክ ማድረግ ና ሴቭ ማድረግ ነው ማለት ነው ወዲያውኑ ወደ ዶላር ይቀየራል እዚጋ እንደምትመለከቱት አሁን ሮዝቢር የሚለውን ድጋሜ ሰርች ማድረግ እጀምራለሁ ማለት ነው ስለዚህ ሮዝቢር ብዬ ጽፌ ሰርች አደርጋለሁ ማለት ነው ሮዝቢር ብዬ ሰርች ሳረግ እንደምታዩት መጥተዋል ማለት ነው አሻንጉሊቶች በተለያየ ከለር በተለያየ መልክ ማለት ነው ስለዚህ የሚያዘን ሰውዬ በቀይ ከፈለገ በቀይ እናዝለታለን ማለት ነው እንደምትመለከቱት ሶስት ዶላር ስድስት ዶላር አካባቢ ነው የቫላንታይንስ ጊዜ ወደ ዘጠኝ ዶላር ነበር ይሄ ትዝ ይለኛል አሁን ግን ኦልሞስት ወደ ሶስት ዶላር ወርዷል ማለት ነው ስለዚህ አሁን ምንድን ነው የምታደረጉት ዋጋውን አናላይዝ አደረግም ማለት ነው አሁን የሚሸጠው ተፎካካሪዎቻችን የሚሸጡት ወደ አርባ ዶላር ነው እዚህ ጋር እየተሸጠ ያለው ወደ ስድስት 3 ዶላር ነው ስለዚህ ምን እናደርጋለን እኛ ዋጋችን ሴት እናረጋለን ማለት በዚህ መካከል ስለዚህ ሁልም ውስጥ እኔ ሀያ አምስት ዶላር በቂ ነው ብዬ አስባለሁ ስለዚህ ሀያ አምስት ነጥብ ዘጠኝ ዘጠኝ ብዬ አስገባለሁ ማለት ነው ፕራይዙን ከዛም በኋላ እዚህ ጋር ቫሪያንት የሚባል ነገር አለ ቫሪያንቱ ላይ ደግሞ ምንድን ነው ከለሩን ምኑን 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 ግሩፑን የመሳሰሉትን ነገሮች እዚህ ጋር ታስገባላችሁ ማለት ነው ቫሪያንቱ ላይ ወይም ቫሪያንሱ ላይ እሱን ታስገባላችሁ ማለት ነው እዚህ ጋር ምን ሆነብኝ ሴፍ ሳላረግ ባክ ስላልኩት ነው አሁን የወደ ጋይ መጥቶልኛል ሺፒንግ ነው ሌላኛው ደግሞ እንደ የሀገሩ ሺፒንግ ይለያያል አውስትራሊያ ላለ ሰውእና እና እዛው አሜሪካኖስ ላለ ሰው እኩል በሆነ ዋጋ ፕሮዳክቱ ሺፕ አይደረግለትም ስለዚህ ለየ ሀገራቱ እያጣራችሁ ለአሜሪካ ይሄ ለአንታርክቲካ ይሄ ለአንጎላ ይሄ እያላችሁ ለእያንዳንዱ ሀገር የራሳቸውን የሺፒንግ ዴታ ማስገባት ይኖርባቸዋል ማለት ነው ስለዚህ ማለት ብዙ ከስተመር ይኖረኛል ብላችሁ የምጠብቁትን ሀገር በስነ ስርዓት አር ማለት ነው ከዛም በኋላ እዚህ ታክስ መረጃ ነው የሚለው የታክስ መረጃ ነው ጀስት ተውት ከዛ በፊት ደግሞ አንድ የመጨረሻ ነገር ኢሜጅ ማስገባት አለብን ስለዚህ ቅድም ዳውንሎድ ያደረግናቸው ኢሜጆች አሏ ከእነሱ መካከል አንዱ ናምተን እዚህ ጋር ድሮፕ እናረገዋለን ማለት ነው ቀዩዋ የተሻለች ትመስለኛለች ስለዚህ እዚጋ ጋር ቀዩዋን ድሮፕ እናረጋታለን ያው በሰማያዊ ብዙ ሰው አይገዛም ምክንያቱም የቫላንታይንስ ጊዜ ሁሉም ሰው ፕሪፈር የሚያደረገው ከለር እንደ ሎጎ የሚታወቀው ቀይ ነው ስለዚህ ቀዩን አምታችሁ ጀስት ድራግ ድሮፕ ማድረግ ነው ከዛም በኋላ እንደዚህ ይደረጋል ሁለተኛ ኢሜጅ ለማድረግ የግዴታ ገንዘብ መክፈል አለባችሁ ማለት ነው ስለዚህ በእንደዚህ አይነት መልኩ ፕሮዳክታችሁን ካስገባችሁ በኋላ አሪፍ አርጋችሁ አስገብታችኋል ስለዚህ አሁን ሴፍ ትሉት አላችሁ ማለት ነው ስለዚህ ሴቭ የሚለውን መንካት ወዲያውኑ ሴፍ ተደረገ ማለት ነው እስቲያሁን ወደኋላ ወተን ወጥተን ድጋሚ ተመልሰን ፕሮዳክቱ መኖሩን ቼክ እናርግ ኦርደርስ ወደሚለው ኒድ ፕሮዳክት ወደሚለው ድጋሚ ስንመጣ እዚጋ እንደምትመለከቱት ይው ፕሮዳክቱ ተቀምጧል ማለት ነው ስለዚህ ፕሮዳክታችንን እዚ እንደሚመለከተው መረጃው በሙሉ ተካቶ ተቀምጧል ማለት ነው እዚጋ ሌላ ቅድም ያልነበረ ነገር አሁን ያለ ነገር ሊንክ ነው ይህ የምትመለከቱት ዩአር የላችሁ የእናንተ ፕሮዳክት ወይም የዚህ ስፔሲፊክ ፕሮዳክት ሊንክ ነው እዚጋ እንደምታዩት ወደ እናንተ ዌብሳይት ይወስዳል ሳምኦፕስ ነው ሜንቴናንስ ሞድ ላይ ነው ያለው ምክንያቱም ብዙ ነገሮቹ ተገንብቶ ስላላለቁ ማለት ነው ለወደፊት እንድናሳያችሁ የምትፈልጉ ከሆነ ንገሩን በሰፊው እናሳያቸዋለን ማለት ነው ስለዚህ ዚጋ ይኸው መረጃው አለ አንድ ሰው ልግዛ ሲል አርቱ ካርት የሚለውን ዚጋ መጥቶ ይነካል ከዛም በኋላ እዚጋ ደግሞ ቀጣይ ፔጅ ላይ ይወጣል እዚኛው ፔጅ ላይ ደግሞ ተቀጣይ ነገሮቹ ይሟላሉ ማለት ነው ስለዚህ በእንደዚህ አይነት መልኩ ዌብሳይታችን ቢውል ተደርጓል ማለት ነው በቢ ካርቴል አማካኝነት ማለት ነው ስለዚህ ቀጣይ የምናደርገው ነገር ደግሞ ፔመንት ሜትድ አለ ለምሳሌ ያልገባ ነገር ስለዚህ ፔመንት ሜትድ ማስገባት ከዛ ውጭ ደግሞ ሾፓችንን ኢቭን ዲዛይን ማድረግ እንችላለን የተለያዩ ነገሮችን እኛ በፈለግናቸው መልኩ ከስተማይዝ ማድረግ የሺፒንግ አድሬስ ማስገባት የመሳሰሉትን ስለዚህ አሁን በቅድሚያ ምን አሳያቸዋለሁ ፔፓል ወይም ፔመንት ሜቶዳችሁን እንዴት ኮኔክት እንደምታደርጉ አሳያችኋለሁ ማለት ነው ስለዚህ እሱን ኮኔክት ለማድረግ ጀስት እዚህ ጋር መታችሁ ኮኔክት የሚለውን መጫን ነው ከዛም በኋላ ወደ ታች ተወርዳላችሁ ጀስት ይሄ አዲስ አካውንት ስለሆነ ነገሮችን ለማሳየት እየሞከረን ያለው ማለት ነው ስለዚህ ቀጥታ ተወርዱና ፔፓል የሚለው ጋር ትሄዳላችሁ ማለት ነው ፔመንት ሜትድ አንዴ ሴት ማድረግ ስላለብን በቅድሚያ ማለት ነው ጀስት ዲዛይን ካላራክ ብሎ በግድ እያስገደደኝ ነው ለዛ ነው እንደዚህ የሚያደርገው አዲስ አካውንት ስለሆነ አሁን እዚህ ጋር ፔመንት ሜትዱ ላሳያችሁ በቅድሚያ ማለት ነው ስለዚህ እዚህ ጋር ፔመንት ሜትድ ትሉትና ጀስት እዚህ ጋር የስራ አስምልክቷን ክሊክ ማድረግ ነው ማለት ነው እሱም ጀስት ክሊክ ታረጉታላችሁ ክሊክ ካረጋችሁት በኋላ ሁለት አይነት አማራጭ አለ ስትራይፕ እና ፔፓል ማለት ነው ስትራይፕ እኛ ሀገር ፈጽሞ አይሰራም ብትሞክሩትም ባትሞክሩትም አይሰራም ኛገር ውጭ ሀገር ያላችሁ ሰዎች አይ ቲንክ እንደውም ከፔፓል ስትራይፕ ሚሻላችሁ ይመስለኛል አላቅም ግን ብዙ ሰዎች ፔፓልን አፕሪሽት ሲያደረጉ ሰምቻ አላቅም ስለዚህ ለእኛ ለኢትዮጵያ ፔፓልን አድ እናደርጋለን ሌላ ሀገር ያላችሁ ሰዎች ግን ስትራይፕን አድ ብታደረጉ እመክራችኋለሁ ማለት ነው ከዛ ፔፓል እዚህ ጋር ኮኔክት እንለዋለን ኮኔክት ስንለ ወደ ፔፓል ፔጅ ይወስደናል ማለት ነው ከዛም በኋላ እዚህ ጋር ካፕቻ ያመጣል ወይም ይሄ ሮቦት አደለው የሚለውን ቼክ ከሞላችሁ በኋላ አካውንታችሁን ሲንክ ያደረግላችኋል ማለት ነው ከዚህ በኋላ ላሳያችሁ አልችልም ከዚህ ቀደም የነበረው ቪዲዮችን እዚህ ጋር ባለ ጉዳይ ምክንያት ነው ብሎክ የተደረገው ማለት ነው ስለዚህ ይህንን ፓርት እዚህ ጋር እንቆርጠዋለን ማለት ነው ከዛም በኋላ እዚህ ጋር ያለውን ፕሮሰስ እናንተ በግላችሁ መጨረስ ትችላላችሁ ማለት ነው ከከበዳችሁ አሳውቁን ቴሌግራም ላይ ወይ ቪዲዮ አዘጋጅተን አፕሎድ እናደረግላችኋለን ማለት ነው ከዛም በኋላ ይህን ካፕቻ ሙሉ ከዛም በኋላ ያለውን ፕሮሰስ ራሱ ቀላል ፕሮሰስ ነው እሱን ፕሮሰስ ተከተሉ ማለት ነው በእንደዚ አይነት መልኩ ፔፓላችሁን አድ ማድረግ ትችላላችሁ ከዛም በኋላ ስትመለሱ ፔፓል በስነስርዓት አርክ ካደረጋችሁ እዚህ ጋር ፔመንት ፕሮሰሰር የሚለው ራይት ሆኖ ትመለከቱታላችሁ ማለት ነው ከዛ ሁላችሁም ይህንን ሙሉ መደዳውን በሙሉ ራይት ማድረግ አለባችሁ ሌላኛው ዲዛይን ዩር ሾፕ ነው ሾፓችሁን የተለያዩ ከለሮችን ሌአውቶችን እንዲሁም ደግሞ ፔጆችን መገንባት ትችላላችሁ ማለት ነው ስለዚህ እሱን ደግሞ አጠር አድርጌ ላሳያችሁ ጀስት ዲዛይን በሉት ከዛም በኋላ ወደዚህ ይወስዳቸኋል ማለት ነው ምን ማድረግ ትችላላችሁ የተለያዩ ፔጆችን ቢውልድ ማድረግ ትችላላችሁ ለምሳሌ የሺፒንግ ፔጅ መገንባት አለባችሁ ሁልጊዜ ፕሮዳክቱ የት እንደደረሰ ከስተመሩ እንዲያውቅ ማለት ነው ስለዚህ የሺፒንግ ፔጅ ትሉና ሺፒንግ ትላላችሁ ከዛም በኋላ የተለያዩ ኮዶች አሉ ኮዶቹን እራሳቸው ይሰጧቸዋል ምን ማለት እንደሆነ ስለዚህ እሱን ኮድ ተከትላችሁ ጀስት ፔጃችሁን መገንባት ትችላላችሁ ማለት ነው ከዚህ በላይ ቪዲዮ እንዳይረዝም ነው ከዛ ውጭ ብዙ ነገር ሲሞቹ መቀያየር አንድ ነገር ክሊክ ሲደረግ ምን አይነት ከለር ይሁን የሚሉትን የመሳሰሉትን ማስታከል ትችላላችሁ ማለት ነው ሌላኛው የምንመለከተው ነገር ደግሞ አንድ ሰው መጥቶ የእናንተን ፕሮዳክት ሲያዝ ምድ ነው ሊፈጠር የሚችለው መጣ የሆነ ሰውዬ ፔመንቱን ሁሉን ነገር አዘገጃጃችሁ ሰውየው መጥቶ አዘዘ ሲያዝ እዚህ ኦርደር የሚለው ቦታ ላይ አሁን ያለውበት ቦታ ላይ ማለት ነው ኖቲፊኬሽን ይገባላቸኋል የሰውየው መረጃ የሰውየው አራሻ ሁሉ መረጃ እዚ ጋ ይገባላቸኋል ማለት ነው ከዛ እዚ ጋ ያለውን መረጃ ቀጥታ ይዛችሁት ትሄዱና የእቃ አቅራቢያችሁ ድርጅት ለምሳሌ አሊኤክስፕረስ ነው አደለኛ እቃ አቅራቢያ ድርጅት ስለዚህ ቀጥታ አሊኤክስፕረስ ጋር እንሂድና እዚህ ጋር የሰውየውን አድራሻ እናስገባለን ለምሳሌ ሰውየው በጥቁር ካለ በጥቁር ፕሮዳክቱን ለሰውየው እናዝለታለን ገንዘባችንን ወዲያውኑ በፔፓል የሚያስገባልን ማለት ነው ፔፓል ላይ ለምሳሌ ሰውየው ሀ አምስት ዶላር ሲያስገባ እኛ ከሀ አምስቱ ዶላር ስድስቱን ወይ ሶስቱን ዶላር ይዘን መተን እዚህ ጋር ከፍለን እቃውን ለሰውየው እንልክለታለን ማለት ነው ስለዚህ በእንደዚህ አይነት መልኩ ነው ድሮብ ሺፒንግ የሚሰራው ማለት ነው ስለዚህ ዚጋ መታችሁ አሊኤክስፕረስ ላይ ከሆነ እንደ የዌብሳይታችሁ ሊለያ ይችላል ኢቨን ከሾፒፋይም ልታዙለት ትችላላችሁ ለዛ ጀስት እዚህ ጋር መታችሁ ባይ ፕሮዳክት ሉታላችሁ ከዛ ፔመንት ሜትር ይጠቃቸኋል ፔፓላችሁን ትጠቀሙና ለሰውየው ትከፍሉለት ማለት ነው ስለዚህ በእንደዚህ አይነት መልኩ ድሮፕ ሺፒንጉን መስራት ትችላላችሁ ማለት ነው ጀስት ባይ ብላችሁ ሳይኒን አርጉ ከዛም በኋላ ፔመንት ሲንክ አርጉ ሊላችሁ ይችላል ብዙ ጊዜ አይጠይቅም ከዛም በኋላ ጀስት ሳይኒን አድርጋችሁ ፔመንታችሁን ሲንክ አድርጋችሁ ለሰውየ ገንዘቡን ተጠቅማችሁ የራሱ በራሱ ብር በሰውየው ብር ምንታዙለታላችሁ ማለት ነው ፕሮዳክቱን አዛችሁ እናንተ መሀል ላይ ያለችዋን ወደ 19 ዶላር ትርፍ ትወስዳላችሁ ማለት ነው ከዛ እዚህ ጋር ሰውየው ደግሞ የራሱ የሺፒንግ ፔጅ ስላለው በዛ የሺፒንግ ፔጅ መሰረት እናንተ አብዴት ታደርጉታላችሁ ከዛ ሰውየው ፕሮዳክቱ የት እንደደረሰ አንደርስታንድ ማድረግ ይችላል ማለት ነው ሌላው እዚህ ጋር መጨረሻ ላይ የምንመለከተው የአናሊቲክስ ፔጅ ነው እዚህ አናሊቲክስ ፔጅ ላይ ደግሞ ሰዎች ወይም ምን አይነት ምን ያህል ሰዎች የእናንተን ዌብሳይት ጎብኝተዋል የሚለውን እዚህ ጋር ቪዚተርስ በሚለው አናላይዝ ታደርጋላችሁ ኦርደርስ ማለት ደግሞ ዌብሳይታችሁን ላይ ከመጡ ሰዎች አዘዋል ወይ ቪዚት አድርገው ከዛ አዘዋል ማለት ኦርደር ማለት ምን ያህል ትዕዛዝ አላችሁ አስር ሀያ ኮንቨርዥን የሚለው ደግሞ ዌብሳይታችሁን ሊጎበኙ ከመጡ ሰዎች መካከል ስንቱ ፕሮዳክታችሁን አዘዋል ነው ሬቨኒው የምታቆት ነገር ነው ስለዚህ በእንደዚህ አይነት መልኩ ድሮፕ ሺፒንግ ሁላችሁም መጀመር ትችላላችሁ ማለት ነው ስለዚህ ቀላል ነው እዚህ ቪዲዮ ላይ በተቻለ መጠን አጠር አድርገን ለማሳየት ነው እየሞከርን ያለ ነው ስለዚህ የበለጠ ዲቴል የምትፈልጉ ከሆነ ጠይቁ ይህንን ለማድረግ ሁለት አይነት ዘዴ አለ አንደኛ ነፃ ማስታወቂያ ነው ነፃ ማስታወቂያ ስላችሁ ጀስት ለብራንዳችሁ የቲክቶክ አካውንት ትከፍታላችሁ የዩቲዩብ አካውንት ትከፍታላችሁ የፌስቡክ ሊሆን ይችላል ኢንትረስት ሊሆን ይችላል ሬዲት ሊሆን ይችላል ብቻ አለ የተባለ ሶሻል ሚዲያ እኔ የምፈልጋቸው ተጠቃሚዎች አሉ ብላችሁ ብታስቡበትን ሶሻል ሚዲያ በሙሉ ለብራንዳችሁ አካውንት ትከፍታላችሁ ከዛም በኋላ እዛ ላይ ፖስት ታረጋላችሁ ኮሚኒቲ ቢውል ታረጋላችሁ ማለት ነው ግን አሁን ለምሳሌ በየቀኑ ይህንን ፕሮዳክት ግዙ ይህንን ግዙ ይህንን ግዙ የምትሉ ከሆነ ምናልባት ተጠቃሚ አታገኙ ገዢም ላታገኙ ትችላላችሁ ግን መማረግ ትችላላችሁ ኮንቴንት አዘጋጁ ለምሳሌ ዩቲዩብ ቻናል ከከፈታችሁ ስለዛ ነገር የሚያወራ ኮንቴንት ወይም ደግሞ ስለ ሌላ ነገር የሚያወራ ኮንቴንት ሆኖ ከዛ ግን የእናንተን ፕሮዳክት አምቶ የሚያስተዋውቅ አይነት ኮንቴንት ማዘጋጀት ወይም ደግሞ ስለ ሚም የሚሰራ ሊሆን ይችላል የዩቲዩብ ቻናል ወይም የፌስቡክ ፔጃችሁ ሚም ፖስት የሚያደረጎ ነው ግን ሚሞቹ ላይ የእናንተን ፕሮዳክት ማስተዋወቅ ብቻ ኳቴቨር የእናንተ ዕቃ የምታስተዋውቁበት ኮንቴንት ፍጠሩ እዛ ኮንቴንት ውስጥ የእናንተን ፕሮዳክቶች እያስገባችሁ አስተዋውቁ ማለት ነው ሌላኛው ሁለተኛው አማራጭ በክፍያ ማስተዋወቅ ነው በክፍያ ደግሞ ለጉግል ለዩትዩብ ለቲክቶክ ለፌስቡክ ለራሳቸው እየከፈላችሁ ለራሱ ለካምፓኒው ነው ለግለሰቦች አይደለም ለእነሱ ትከፍላላችሁ ከዛም በኋላ ወደዱም ጠሉም ለተጠቃሚዎች ሜሴጁን እየላከ ያስጨንቃችኋል ማለት ነው የፈለገ ሰው ይገዛል ማለት ነው ያው ታርጌት ታረጋላችሁ እዚጋ በክፍያ ማስተዋወቅ ደስ የሚለው ነገሩ ምን መሰላችሁ ታደረገ ይታደረጋላችሁ የምፈልገው ሴቶችን ነው እድሜያቸው ከአስራ ስድስት በላይ ቁመታቸው እንደዚህ የሆነ በቃ ሁሉም መረጃ ሎኬሽናቸው እዚህ ሆነ ምናም ብላችሁ ጀስት መረጃ ለጉግል የምፈልጉትን ነገር ሰጣላችሁ ለቲክቶክ ለፌስቡክ ከዛም በኋላ ያንን መሰረብ በማድረግ አድ ይልኩላችኋል ከዛም በኋላ እናንተ ከአዱ ገቢ ጀነሬት ማድረግ ትችላላችሁ ማለት ነው ስለዚህ ያው ሺፒንግ ላይ ያለን ውይይት በዚህ ጠበቃል ማለት ነው ቀጣይ ኤፒሶድ ላይ ነገ በተመሳሳይ ሰዓት በዚህ ሰዓት ዩቲዩብ እንዴት መጀመር እንደምትችሉ ከዛ በተጨማሪ ደግሞ ዩቲዩብ ላይ እንግሊዝኛ ኮንቴንት እንዴት ማዘጋጀት እንደምትችሉ ሙሉ ለሙሉ ትማራላችሁ እንዳያመልጣችሁ ነገ በዚህ ሰዓት ዳግም እንገናኝ